بس انتوا بس انتوا حتى بس انتوا بيت شوتي خلك شي انت بقى راسن عند نغوس نو متى عدل او بس نكسنا دسيلان سبل قلتو بقى انت عند لبيونك عند لبي يفنچ امتى ازركركون بيت عند دروميس ابيت غاشي يالكوين عند استكاكلل عند لاقكمل نو متفلكو اي كغاشي لك دو وندم عالم دمكاشي انت تقلدال عدل ፀሐይ ሳትመጣኔ ምግብ ሰርቼ ማቅረብ ሳይንስ አንተ ያዝረከረከውን ቤት ማስተካከል አለብኝ ነው ወይስ ያንቺ ስራ ያደክምም ማይክሮፎን ፊት ቆሞ መለፍለፍ ነው የሚያደክመው ለማለት ነው አዝረከርከ መጣብቀኝ ወይ አይደለም አረ ያንቺም ስራ በጣም አድካሚ ነው ቤትንም የሚያክል ነገር መሳል እኮ ስነ ስዕል እኮ ከባድ ሞያ ነው እንዴ በጣም ነው ምረዳሽ አንተ ትቀልዳለህ ما انه بزي برچ قيدت انت انا يروتي من هنا شال امو شال دي انا اموي نو انجي انت منم سلا درك ادلم ادل انا عقلين سچي نو انجي انت يتنبوطالك ادلم ادل منبوطالك دي يروتي يكسات ابرانن ديكشنري مانبب جمرش دي منبوطالك አሁን የተጠየቀው መልስ በዚህ ብርጭቆ ጠጥተሃል አልጠጣህ ምንድን ነው የተጠጣበት ሻይ ነው ሻይ ሸታል እንዴ ጠጥተሃል አልጠጣህም ነው ያልኩህ ቅድም ነው ቤት ስመጣ ማንንም የለም ትንሽ አመመኝና ቀን ማብራሪያ አልፈልግም ያንተ ብርጭቆ ነው አይደለም ይሩቲያ ብርጭቆ እንዴት እኔ ብቻ ሊሆን ይችላል? የሁላችንም ነው የጋራችንም ነው እኮ ያንቺንም አስተዋጽኦ ማሳነስ የለብንም። አንቺም እኮ እንዳቅምሽ ለዚህ ቤት መቆም የራስሽን አስተዋጽኦ ያደረግሻለሽ ሰው ነሽ። እንዳቅምሽ ስለዚህ የኔ ስራ ገንዘብ አያመጣም ያንቺ ስራ ሆቢ ነው እንጂ ስራ አይደለም ይያልክ ነው? ዝም ብዬ ለስሜቴ ለመንፈሴ እንጂ ለስራም መሆን አጫጭር አይመስልም አይደል? ይሩቲያ ሆቢሽ ግን ምንድነው? አሁን ጥያቄው እሱ አይደለም ጠጥተሃል ወይ አው ጠጥቻለሁ ግን ምንድነው ጥፋቱ ታይዋለ በጠረጴዛው አሁን ይሄንን ለማስለቀቅ መፈቅፈቅ አለብኝ አይ ሳይፈ ሳልፍ ሳይፈቅፈቅ እኔ ቀስ ብዬ ነካ ነካ አድርጌ ያስለቅቀዋለሁ አ በቃ የኔ ልፋት ልፋት አይደለም ማለት ነው ይሰበር ይሰበር ተውሽ እኔ ገዝቼ ተቀዋለሁ እኔ አልገዛም አንተ ብቻ ነው የምትገዛው አይደል እሺ ግዢው እኔ ቆጭ እንዳይበዛብሽ ብዬ ነው ሰው እንደሆነ ቤት ማሳልተቷል ኮፒ ያደረገ እሺ አሁን አይናን ማየት አልፈልግም ውጣልኝ በቃ ውጣልኝ በቃ ካንተ ጋር እኔ ትዳር ሳይሆን ግዞት ውስጥ ነው ያለሁት ይሄ ቆ ያላቻ ጋር ብቻ ማለት በቃ የቁልጭ አርጉ የሚያሳይ ይሄ ድንቁርናና ማህይምነት አንተ ድንቁርና ማህይም ስለሆንክ አለቀው ጣለኝ በቃ ግን እኮ ደንቆሮና ማህይም ትርጉማቸው ተመሳሳይ ነው መዝገበ ቃላቱ ላይ አላየሽው በእናት ውጣልኝ እኔ ላንቺ ብዬ ነው ሶፊት እንዳትሳሳች እኔ ይሄ ትዳር አይደለም ይሄ ግዞት ነው ግዞት ምን ታርክ እንደ ወንዶቹ ለእጄ ውሃ አላልኩማ ለእግሬ ውሃ ይሙቅልኝ አላልኩማ ምን ታርክ እኩል አደረኳት ምን እኩል ብቻ እሷ የልቧን እየተናገረች አይደል እንዴ እንጂ አሁንም አቆስት በላ ጧፊዤ መቆም ብቻ እኮ ነው የቀረኝ አይሆንም አይሆንም ይበቃል እንዴ ቺባቄላ ደረች እንደሆን ወዴቼ ልክልኳን ነግሬ የመጣው ይምጣ አፍንጫ አድረስ የኔ ቆንጆ ከሞቀ እቅፌ ወጥተሽ በጨለማ ተከበሽ ከኔ ብት የኔ ቆንጆ
كموكاك في وتش بجلماتك هبش بتركيم دمو تالا متالج ينين امبانو چاو چاو علالشم مسكيني چاوكا من مسكين نچ ارا انت سوجي سرات اچن كفتاف نو مسكين اندي افوان اس كفتات يا سلمون يموك قفت الزت باباي تواركوچو باباي توارالكا تواركوچو باباي توارالكا انا اقول لك ان اكون مسلما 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 اقول لك ان اكون مس
እሰራለሁ እኮ ስፖርት እኔ ከድሮም ጀምሮ ነው ስፖርት የምወደው አልፋ እንጂ አድክመኝ እንጂ እኔ ስፖርት በጣም ነው የምወደው ለራስ ነው ባክለኔ አይደለም በልቻው እጭ ከፍልጭ አሁን ሁኔታቸውን መከታተል ቆይ በይስ አጣጣቀቀልኝ ሄሎ እንትና እናት እናቱ ምንድነው እንዴ ምን ፈልገክ ነው አንዴ ነያ አባክሽ ምን ዋላችሁ እንዴ ግባና ተቀመጣ አይ አይቼ ገባለው ብዬ ነው ባረ ላይ ሁሌም እንደዚህ ነው ማረገው አባክሽ እሺ አመሰግናለሁ ገልፍጭ የሳቅ ያለ ባላሰኝሽ ገልፍጭ ጥብስ 300 ብር ዘርፈም ይቀልዳሉ እንዴ ጥብስ ከ100 ብር በላይ ፌር አይደለም ምን ልታዘዝ ምን ለምን ምን ልታዘዝ ጥብሳችሁ እንዴት ነው በጣም ቆንጆ ነው ሰው ይወደዋል አይ በቃ እንደዛ ከሆነ አንድ ውሃም ጭኝ የግዜሩን ነው የቧንቧ በሶስት መቶ ብር ጥብስ ትዳሬን ሳጣል መልከት በቃ አንተም ስለወደድኩ አዝዣለሁ አይቺ ማለፍ ስለማልች ነው እስቲ ከሆነስ ነገር አለች ብስ እሱ ጋ እስቲ ጋ ቆነጠራት ከተቆነጣጠሩማ ምን ቀረ አልቋል መቆንጠር እንዲህ እያሳቃት አሁን አልቋል የኔ ፍቅር የሞቀ ቅፍ ባላለ ምሳ መጋበዝ ባላለ ያለ ምክንያት መነጫነጭ ብታገስ አይኔን እንዴት ከደዋል እህልዋችን አልቋል አላወቀም ብላ እንደሰራችልኝ እኔም ምንም ሳታውቅ ሳትጠብቀው ጉድ አደርጋታለሁ በቃ ሀገረ ሰላም ብላ ስትመጣ ቤቱን አፍረሽ ጠብቃል